ማግኘት ተፈጠረ እስቡስ ደሚለክ የዋጀንም ጌታ ፈራርጋው የሰው ልብ የሚስል የሚያልፈው ነገር ሲያል ተሰማዩ ይል የእግዚአብሔር ስም የሚጠራ ሁሉ ታመስራ ክፉው አድራጊዎች እጅኛ በረታ ከንቱነት ናስፍሮ ትልቅን የሚመጣ ኦብላላውን አግዞ ካዲ የሚረዳ ካሌለውም ጌታ ዛሬ የልጓደው ገለባ ከስንዴ ጋር ምን አለው እሳት በባህሪ ማመቻ መችል ድንጋዩን እንደሚያደግ በዶሽነው እግዚአብሔር አፍ ዛሬ የሚወጣ ዛሬም የሚፈታ ድፍረታቸው ህዝቡን የሚያስቱ ባሰትም ድጣም እንዲሁ በከንቱ ሳይናገር ተናግረው ሳይላክ ሮጠው የወገን የስብር ዛሬም ብርቱ ነው በጸሎት ከጌታ ጋር ጊዜ የለለው በደልፍኞ ገብቶ ያልተንበረከክ በመንፈስ ሳይነድ ቃሉ ሳይሞላው እንዴት ነው ይህንን ውድማ የሚያቀናው ውድማ የሚያቀናው